ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የምንሰራው የሊቢያ ባህላዊ ምግብ የሆነውን በጠን የተባለው ምግብ ነው እና እሱ ለመስራት የሚያስፈልገን የድንች በዚህ መልኩ የተከተፈ ድንች ያስፈልገናል። እናንተ ትልልቁ ድንች ቢኖራችሁ በጣም ጥሩ ነው። እኔ ግን ያለኝ ይሄ ስለሆነ እንደዚህ በዚህ መልኩ ከትፌዋለሁ። እዚህ ጋር ደግሞ ከዝበራ አለኝ፣ የተከተፈ ሽንኩርት አለኝ። እዚህ ጋር የተፈጨ ዳቦ አለኝ፣ የደረቀ ዳቦ ማለት ነው። እዚህ ጋር ደግሞ እንደምታዩት አንድ እንቁላል አለኝ። እዚህ ጋር የተከተፈ የተፈጨ ወይም ብትፈጩት የተመረጠ ነው፣ የተፈጨ ዶሮ አለኝ። ግን በስጋ ብትሰሩት የበለጠ ጥሩ ነው። እኔ ግን ያለኝ ዶሮ ስለሆነ በዶሮ ሰራዋለሁ ማለት ነው። በስጋ ግን ቢሆን የበለጠ የተመረጠ ነው። እዚህ ጋ ደግሞ ቅመማ ቅመሞቹ ወዳለኝ፣ በርበሬ፣ ጨው ካለ ያለኝ፣ ቆንዶ በርበሬ አለኝ እና አሁን ይህንን ምንድን ነው የምናረገው? ሁሉንም አንድ ላይ እናደባልቀዋለን ማለት ነው። አንድ ላይ በደንብ አድርገን አንድ ላይ እናደባልቀዋለን። ይህንም አንድ ላይ ሽንኩርቱንም አንድ እንቁላል ቡሃራቱንም ትንሽዬ ዳቦ ብዙ አታብዙ። የተፈጨ ዳቦን ደቃቁ ዳቦ ትንሽ አሁን አንድ ላይ እናዋህደዋለን ማለት ነው። ጓደኞች ይኸውላችሁ በዚህ መልኩ ቀላቅለን ጨርሰናል። አሁን የምናደርገው እዚህ ጋር በዚህ በኩል እንደዚህ ያዘጋጀነውን ድንች እንደዚህ ይዘን ቀጥታ ውስጡ ነው ማለት ነው። በጣም የማታብዙ እንዳልኳችሁ እንትን ቢኖራችሁ ጥሩ ነው። የተፈጨ ማን ነው ስጋ ቢሆን የበለጠ ጥሩ ነው። ከዶሮ የበለጠ ስጋው ይሻላል። ግን እንደ ቤቱ ነው። ባላችሁ መስራት ትችላላችሁ። እኔ በዚህ ያለኝ ዶሮ ስለሆነ በዶሮ ሰራሁት ማለት ነው። አሁን እንደምታዩት በዚህ መልኩ አያችሁ ጓደኞቼ፣ ይዩት። ታያችኋል ብዬ ተስፋ አረጋለሁ። በዚህ መልኩ ነው የምታስገቡት ውስጡ ማለት ነው። እንደዚህ አድርጋችሁ ሁሉንም እንደዚህ አድርጋችሁ ትጨርሳላችሁ ማለት ነው። ድንቹ ትልልቁ ቢሆን ጥሩ ነው። ትልልቁ ድንች ቢሆን ጥሩ ነው። ስጋ ቢሆን ደግሞ የበለጠ ጥሩ ነው እና እንዳልኳችሁ ከሌለም ደግሞ እንደዚህም አድርጎ መስራት ይቻላል ማለት ነው። እና ሰርታችሁ ሞክሩት። እንዲህ አድርገን እንጨርሳለን። እንግዲህ ጓደኞቼ እንደምታዩት በዚህ መልኩ ጨርሻለሁ። በዚህ መልኩ ጨርሻለሁ። አሁን የሚያስፈልገን ምንድን ነው? ዱቄት ያስፈልገናል። እንደገና ደግሞ ይሄ የተፈጨ የዳቦ ዱቄት ያስፈልገናል። እና የዳቦ ዱቄቱ ይሄንን መጠቀም ትችላላችሁ፣ ይሄንን ማለት ነው ካላችሁ። እኔ ደግሞ ይኸው እቤት ውስጥ ያዘጋጀሁት ይሄን የመሰለ አለኝ። እቤት ውስጥ ነው ያዘጋጀሁት። ይሄን መጠቀም ትችላላችሁ። ይሄን ከሌላችሁ እቤት ውስጥ እንደዚህ ዳቦ አድርቃችሁ እንደዚህ ፈጭታችሁ ማስቀመጥ ትችላላችሁ። እና አሁን ወደ አሰራሩ ስንገባ እዚህ ጋር ደግሞ እንቁላል አለኝ፣ የተመታ እንቁላል አለኝ። ቀጥታ ምንድን ነው የምናደርገው? ዱቄቱ ላይ ነው ምን መጀመሪያ ዱቄቱ ላይ ማለት ነው። እንደዚህ አድርገን እንደዚህ አድርገን ብዙ ማታብዙት። ዱቄቱ በዚህ መልኩ ታያችኋል። በዚህ መልኩ ታረጉና ከዛ እንቁላሉ ላይ ነው የምትጨምሩት ማለት ነው። እንቁላሉ ላይ እንደዚህ ካረጋችሁ በኋላ ቀጥታ የተፈጨ ዱቄት ላይ የዳቦ ዱቄቱ ላይ ማለት ነው። አያችሁ፣ እንደዚህ አድርጋችሁ ታስቀምጡታላችሁ ጓደኞቼ። እንደዚህ አድርጋችሁ ለትንሽ ጊዜ ፍሪጅ ላይ ብታስቀምጡት ጥሩ ነው። ትንሽ ያዝ እንዲያረግላችሁ እንቁላሉን ትንሽ ያዝ እንዲያረግ ሁሉም ከጨረሳችሁ በኋላ ፍሪጅ ውስጥ ብታስቀምጡት ለትንሽ ጊዜ ጥሩ ነው እና በዚህ አይነት መንገድ ከጨረስን በኋላ በጋለ ዘይታችን ላይ እንጨምራለን ማለት ነው።
ጓደኞቼ ጠብሰን ጨርሰናል። በዚህ መልኩ ከጨረስን በኋላ አሁን ምንድን ነው የምናደርገው? በዚህ መልኩ እንደረድረዋለን በእንደዚህ አይነት እቃ። ከዛ ምንድን ነው የምናደርገው? ሶሳችን እንሰራለን ማለት ነው። ሶሳችን ለመስራት እዚህ ጋር ዘይት አለን፣ ነጭ ሽንኩርት እናደርጋለን። ከዛ ነጭ ሽንኩርት ካደረግን በኋላ ትንሽ ጠብቅ እስከሚል ድረስ እንጠብቀዋለን ማለት ነው። በጣም ያኒ አጋም እስከሚመስል ቡኒ እስከሚሆንልን ድረስ እንጠብቀዋለን። ግዴታ ሶስ ያስፈልገዋል ለዚህ ነገር። ባዶውንም እንደዚሁ ጠብሶ መብላትም ይቻላል፣ ግን የበለጠ ደግሞ ጣዕም እንዲኖረው ሶስ አድርገን ትንሽ ጊዜ ፎረን ውስጥ ብንከተው የበለጠ ይበስልልናል፣ ጥሩም ጣዕም ይኖረዋል ማለት ነው። ዘይት እንዳታበዙ፣ ዘይት አታብዙ። አሁን ይሄን አክል ከበሰለልን በኋላ ምንድን ነው የምናደርገው? ቲማቲም ሳይሆን ሳልሳውን ነው የምናደርገው። ይሄ የቆርቆሮ ቲማቲም ይሄንን እናደርግበታለን ማለት ነው። ለእኔ ለጊዜው ሁለት ይበቃኛል፣ እንደ ብዛቱ ነው። ከዛ በላይ የምትሰሩ ከሆነ እንደዛው መጨመር ትችላላችሁ። ለእኔ ግን ሁለት በቂ ነው። ሁለት ጨምራለሁ ማለት ነው። ሁለት ጨምራለሁ። ካበሰልን በኋላ ትንሽ ኦርጋኖ እናደርጋለን። ትንሽ እንዳይበዛብን ትንሽ ኦርጋኖ። ከዛ እችን ካለ ቅመም እናደርጋለን በትንሹ፣ አሁንም እንዳይበዛብን ይበቃ ነው። በጣም በትንሹ ነው፣ ቅመምም አያስፈልገውም። ከዛ የሞቀ ለብ ያለ ውሃ ካለ ለብ ያለ ውሃ ይፈልሰዋለን ማለት ነው። ትንሽ ውሃም እንደ ሰራችሁት መጠን ነው። በብዛት ከሰራችሁ ሶሱንም በዛ አድርጉት ማለት ነው። ማጂያችንን እናደርጋለን። አንድ ማጂ እዛ ላይ ስንሰራ ሁሉም ነገር ጨው ምናምን አድርገን ስለሰራን እዚህ ላይ ጨው አያስፈልገውም። አንድ ማጂ በቂው ነው። ሶሳችንን በዚህ መልኩ ጨርሰናል። አሁን ምንድን ነው የምናደርገው? እዚህ ላይ እናደርጋለን ማለት ነው። ቀስ ብላችሁ እንደዚህ እናደርግና ከዛ በአልሙኒየም ሽፍን እናረግና ፎረን ውስጥ ለትንሽ ጊዜ እናረገዋለን ማለት ነው። በአልሙኒየም መጠቅለላችሁን እንዳትረሱ። ከላይ ከዝበራ ብታረጉበት ጥሩ ነው። ከዝበራ አርጉበት። እንደምታዩት ይህንን ይመስላል እና መጨረሻውን እናየዋለን አብረን ማለት ነው። ድንች ውስጥ ከፍተን ዋው! እንዴት እንደሚያምር ብታዩ። አሁን እስቲ እንቅመሰው። ጓደኞች ሰርታችሁ ሞክሩት። በእውነት ነው የምላችሁ፣ በጣም ትወዱታላችሁ። ምርጥ ምግብ ነው። ሰርታችሁ ሞክሩት። በጣም ቆንጆ ነው። መጨረሻው ይሄንን ይመስላል። እንግዲህ ጓደኞቼ